መረሻሽ ከ ደሞ ጎን ተዘጋጅቻለሁ። እሺ ከሰውነት ክፍላችን ውስጥ እድገቱን ማያቆም ነገር ጥቀስ። ሐሳብ በመላሳችን ቀምሰን ማን ለየው ነገር እንደሆነ አጥር ሰውን ሰው ያደረገው ምንድነው? ሌላ ሰው ዳቦ ሲጋግር የማይገባ ነገር ጥቀስ። ጋጋሪው ይለመደባ እሽት እንደቆይት መጫለሽ በቃ ያዳምስ ደሞ ጫማሽን ኦሬዲ አውልቀሽ እሺ ዘንዳይ ቃ ትንሽ ደቂቃ በቃ እሺ አባባ ንጉሙ ግቡ አባባ ግቡ መሳ መሳ ይሰጣቸው ማለት በእናትሽ ነው ማለት ምሳይን ጠላቸው ማሚ እዚህ ጋር አግኝቻቸው ነው እነት ቁጭ በሉ አባባ ቁጭ በሉ አዲስ እዚህ ይቀመጡ ምሳም ጭላቸው አዲስ ወንበር ስጫቸው ማሚ እቺ ልጅ ማለት ነው ማለት ነው አግብታ ወልዳ የድሮ በገርፍሬንድ ነበረች አሁን ወልዳ አሁን ወልዳ የልጅ ልጅ አይታ ማለት ነው ግን ማለት ዳረሽ አሁን ተፈተናል ለባሏ የሸኘውላት ነው ያለው እና አሁን ምንም ነገር የለንም አይ አንዳንዴማ ያደረሽ ኖርማል አይ አሁን ኖርማል ነን ገርማና እየሸኘውላት ነው በኖርማል ሌላ ነገር አትሰሚ ኖርማል ነው እንግዲህ አገባ
Descriptive like an adjective. I got a vendetta against people who patented being negative when you should be getting after it. I got facts over facts.